And that's a bad deal. You said go back over now. You said go back over now. بس انا فرحت ወጣታ ለብንከላይ ጊዜ ለለከሎን ሰላይ ተልክሰራ ተሰጥን ከሰማይ ወሽ ጉድ በደባን ሲሻቦዳ ለሁሉም ምን ተሰጥኖ ሸና ማታ what did he say ተልሰቶን አስቀየም ነው አርጎ ተንዳክተር አስበተናገር አታስቀኝ ጋጋ ይሄ ልጄ ቢነው ቀጥታ ለምን ስርየት ማንጋ ብሎ ማነህ እዚህ ጋ ሳላስከፋ ተረጋጋ ሚል እንትን አለ ስርየት ሚል ማነህ እዚህ ጋ ሳላስከፋ ተረጋጋ ስርየት ሰላም ሰላም ውድ የኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? ሰላም። ዛሬም እንግዲህ ኮሜንት ላይ በጠየቃችሁት መሰረት ሊልቡራ ብላችሁኛል። ኮሜንቱን እንዳል ያጨናነቀው የሊልቡራ አዲስ ባወጣው አስበው ንገራቸውና አልፏል ሚላልና በብዛት በቃ ኮሜንቱን ያጨናነቀው ሊልቡራ ነበር። ሰሞኑን ባለፈው በለቀቁት ቪዲዮ ላይ የልጅቢን ለቅቄ ነበርና ዛሬ እነዚህ ሶስት ሙዚኮች ላይ ሪአክት እናደርጋለን። ለቻናሉ አዲስ ከሆኑ ላይክ፣ ሼር፣ ሰብስክራይብ ማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ። WDA scan WDA scan ራኛ ለተማኝ የምኖረው በራስ ያለ ሙሰለ ሰዎች መናገባኝ የማረጋው ያስደሰተኝ ተመናገባኝ እኔ መሪ እኔ ያለካው የሚያገባኝ ለማወራው አልጨነቅ ላረዳደ አልጨነቅ ለምሰማው ይጠሩታሉ። በጣም ያበደ ነው። አረ ማለት ይሁን እንደተበኩት አይደለም አጀማመሩ ራሱ አልጨነቅ ላረዳደክ አልጨነቅ ለምሰማው ምራኛ ልልክ ምናምን። አይ ባይ ዘ ወይ ቡራ በጣም እየተሻሻለች ነው። የሆነ ፍሉ ተመችቶኛል፣ አጋባቡ ተመችቶኛል፣ ቢቱ ራሱ ኢቭን ተመችቶኛል። እዚህ አጀማመሩን ሹፉት። ራኛ ለተማኝ የምኖረው በራስ ያለ ሙሰለ ሰዎች መናገባኝ የማረጋው ያስደሰተኝ ካልተመቸ መናገባኝ እኔ መሪ እኔ ያለካው የሚያገባኝ ለማወራው አልጨነቅ ላረዳደ አልጨነቅ ለምሰማው ይጠሩታሉ ሌስሜን አቴንሽኔን ለመሳብ ማንላቸው ይመስል ተጨንቀው አልገብተው ሀሳብ ሆኝላቸው ትልቅ ድባብ ያለ ልፋት ያለ ድካም አትወዳደር ከኔ ጋ ምዘነ ምንም ገራም ያፈን ክዳን የምዘጋው እኔ ብቻ በለው በለው በአደገኛው ነው የመጣው። እዚህ ጋር የአፍን ክዳን የምዘጋው እኔ ነኝ፣ አትመዝንም ምንም ግራም። ቃላቶቹ ላይ በጣም ማለት ከድሮ ጋር ስታነጻጽሩት ብዙ በጣም የመሻሻል ነገር አለው። አተወርተዋል አቅጣጫዋን ለመጋን ቡራ ፈታና አረበካን ቡራ ፈታና አረበካን ያለው ብዙ ነው መድረሳን ደርሶ ያረገው ጌንግስተር። ኦኬ ቡራ ፈታና አረበካን ያለው ብዙ ነው ምድረ ህፃን እነማን ነው? ሊልቡራ ይመስለኛል ከእንትና ጋር ነው በብዛት ከልጄቢ ጋርና ከነ ኤም ስሞክ የሚባሉ አሉ። ሰርቼበታለሁ የመጀመሪያ ቆይቷል፣ ወደ 5 ወር 6 ወር ሆኖታል፣ ግን ሰርቼበታለሁ ይመስለኛል። እንግዲህ እነሱን ያላቸው ምድረ ህፃን እነ ኤም ስሞክ ምናምን ገነበር እዛ ፍስኪን ቸርከስ ጨዋ ቢደነባ ውሲናዋ ክብርት ነው ናፍቆቱ የአገር ፍቅር ሜዳልያው እንዳታስብ በድሪሉ የወሰድከው በግብርናው የወሰድከው በግብርናው በስመ አብ። ከባድ ከባድ። እንዳታስብ በድሪሉ የወሰድከው በግብርን ነው ላይክ ማለት የፈለገው እኔ ሲመስለኝ እውቅና ያገኛችሁት እናንተ በግብርና ነው እንጂ በድሪሉ አይደለም። ባይዘወይ በግብርና እውቅና ማግኘት ማለት ነው ስድብ ነው እንዴ? ሊልቡራ እስቲ መልስልኝ። ማለት በጣም እንደውም እኮ ደ ቤስት ወይ የምለው ማለት ነው። በዚህ ሰዓት በግብርና እውቅና ካለ እንዴ ኢንቨስት ማድረግ ትችላለህ። ባለሀብት በጣም ገበሬ ቀላል ሰው አድርጋችሁታል እናንተና። እዚህ ጋር ምን ለማለት ፈልጎ ነው? እናንተ በድሪል አይደለም ያገኛችሁት በግብርናው ነው አለና የፍየል ነው የከብት ድምፅ አስገባ እዚህ ጋር የወሰድከው በግብርናው
ያስፈራኛ ለሰማኝ የምኖረው በራሴ ዓለም ስለ ሰዎች ምን አገባኝ የማረጋው ያስደሰተኝ እንደተመቸ ምን አገባኝ እኔ መሪ እኔ ያለካው የሚያገባኝ ለማወራው አልጨነቅ ላረዳደ አልጨነቅ ለምሰማው ይጠሩታሉ ለሰሜን ማቴችንንም ለመሳብ ማዩንላቸው የመሰል ተጨንገው አልገብተው ሐሳብ ወንይላቸው ትልቅ ድባብ ያለድፋት ያለድካም አትወዳደር ከኔ ጋር ምንምንም ገራም ያፈንክዳን የምዘጋው እኔ ብቻ ነኝ ያንተ ልሳን ሌሎቹማ ተጎድተዋል አቅጣጫ ዋለመዳን በሰማም እዚህ ጋር ግን ያለው ያንተን አፍክዳን የምዘጋው እኔ ብቻ ነኝ ሌሎቹማ ተጎድተዋል አቅጣጫው ይመስለኛል ልጄ ቢን ነው ቀጥታ የተናገረው ማለት ነው እኔ ሳስበው ለምን በብዛት ቢፍ ያላቸው ከልጄ ቢ ጋር ነው እዚህ ሀገር ያሉ ራፐሮች ማለት ነው እና ልጄ ቢን አቅጣጫው በቃ ማለት እና እኔን እኛንተን ክዳን የምዘጋው ነገር ይመስል ማለት ለልጄ ቢ ይመስላል ያለው አባባል እስቲ እናንተ ኮሜንት ላይ አስቀምጡልኝ ለማን እንደሆነ ዳን ወራፈታና አረበታን ያለው ብዙ ነው መድረሳን ደሶ ደረገው ጊንግስተር ለሞኑ ከነበር እዛ ምስኪን ቻከስዋ የነፋው ሲናዋ ድብርት ነው ናቆቱ ያገር ፍቅር ሜዳሊያው እንዳታስበ ድሪሉ ዮሰርከው በግብርናው ዮሰርከው በግብርናው እሺ አንደኛውን ጨርሰናል ወደ ሁለተኛው እንሂዳውን ተውተው ሮፍናን ያስበው ነበር ያው አሪፍ ነው አሬቲን ቆይ አንድ ላይ እንሰጣቸዋለን አንድ ልስመውና አሁን ደግሞ አልፏል የሚለው ሊልቡራ አልፏል ፊቸሪንግ ኪዳ ከኪዳ ጋር ነው ደግሞ ይሰራው ሰከናል ሰከት ሰተ አይተናል ውድቀለ ሌላው ደስታ ለኛ ግን ጭንቀት ነበረትን ላንተልኩ የነሳው ከፍ ከፍ አረገን ወዲያው ውድቀት ከኔ ጋር ውጊያው ሽንፈት አውድም ጀመው በቀኝም በግራ ችግሮች ሲመቱን ሳይጠብቁ ተራ ለምሳ አንፋቸው ጠርገን እንዳቧራ አረ ስንቶ ላውራ ፍርድ ቤት እስር ቤት ሆስፒታል ወንድሜ ተሰብሮ ሜዲካል በኛ ችግር ገብቷል ተቆርጧል ሚደግፍ የለመስረዳ በችግር ላይ ችግር ኦኬ የሆነ ስቶሪ ቴሊንግ ነገር ነው ያሳለፉትን ነገር ምናምን ነገር ነው እንጂ ይሄ ዲስ አይደለም አሪፍ ነው የሆነ ወንድሜ ተሰብሮ ሆስፒታል ተኝቷል አለና የአምቡላንስ ድምጽ ገባ ምናም ችተመችተኛለች ዛፋቸው ጠርገን እንዳቧራ አረ ስንቶ ላውራ ፍርድ ቤት እስር ቤት ሆስፒታል ወንድሜ ተሰብሮ ሜዲካል በኛ ችግር ገብቷል ተጎድቷል ሚደግፍ የለም ታስረናል ተይዘናል በችግር ለችግር ጓደኛችሁ ሞቷል ልንደርስ ነው ቀብር አለችኝ እናቴ ቁርሴን ስቀበላት እጅ በመስኮት ስር የምሰማው ውሸት እውነት አይመስለኝም ውስጤ ፈጥሮ ግደ በዚህ ደግሞ ዝገት ፋይላለ ሪከርድኛሉ ለማንደድ ይለኛል ሮባ ምንም አያመጡም አይጠፋን መንገድ ፈታበል ተደሰት አይቻለው ወዳጅ አይቻለው ጠላት ምንጫ ስር ሆኖ የሚሰራው ተንኮል በዛ ላይ አናዳጅ አይመስልም የወዳጅ አበረታኝ ሰገጠኝ ነዳጅ ጎጎጎ ሁሉም አልፏል አልፏል ሰናክል ችግር ጸድቷል ጓደኛዬም በእግሩ ቆሟል ነበረ ጥፋት ላይ መለስ ሄዷል ትላል ባይኖረን ጽናት ሞተናል እዛው ትላል ታሪክ እንዲህ ነው ወኔ ዛሬ አይደለም መጀመርኩት እኔ ስመጣ ነው ሲቀበረት እቺ ትግሩጫ ሆነ ብንወቲ ደሞ ሳደግ ብዙ ነው ሐሳቤ ልጅ ያለው ጀመርኩት ዘዴ አጨረስኩም ዛሬ ላይ ደርሼ አይኔ ላይ የታያል ጉዳቴ ህይወቴ ቀላል አልነበረም ለኔ በዚህኛው ዳገ በዚህኛው ደሞ ሳት አፈር ልገባ ብዙ መዘጌት አስለው አስለው ፈልጌ የኔ ከመሰለኝ ፈጥኜ አጠብቅን ቆሜ ሄዳለሁ ፈጥኜ ድል አልሰጥም ሁለቴ ፊልሙን አላይም ደግሜ ካለፈኝ እጄ ሌላ ፈልጋለሁ ልጋጎም አይደለም ገና ጀማሪ ነው ሞደግ መነሳት ደግሞ ልማዴ ነው የቱልና ነገር ታሪኬ ብዙ ነው ስጀምር ድንገት ጨዋታ ብዬ ነው ሆኖ ቁም ነገር መናገር ያለኝ ድንገት ነበረ ዘፋኝ የተባለው ራፐር መሆኑን ሁሉም አልገባቸው አዲስ አይደለም ድሮም ፉከራ ነው እኔም ትሰራ ምነው ቅር አላቸው ከስር ስነሳ ጠላቴ ብዙ ነው ዛሬ ከላይ ወዳጄ ብዙ ነው ለካ ጠላቴ ከሩቅ አልነበረም አንዱ ራሴ ነኝ አቅሜን ያላሳየው ባይ ማ አሪፍ ነው ይሄም ያው አልፏል ፊቸሪንግ ኪዳ ችግሩ መከራው አልፏል ምናምን ስቶሪ ቴሊንግ ነገር ነው እና የመጨረሻውን የምንሰራበት ንገራቸው ግን የሚለው ነው በብዛት ኮሜንት ላይ የተጠየቁት ደግሞ ይህን ነው ማለት ነው ቢቼስ ንገ ጋይስ ጋይስ ይጫወታል ደረሳይስ አንፈልግም አርጎ ስላይስ ለምን ለምን አይደለም ማይስ ስፓይስ የምገልጥዬ ዳይስ ውስጤን እንደ ሙሉ ሳል ማውራጣ ዳይስ ጋይስ አይደለንም አይሲስ ፓይስ ምን አመጣት እዚህ ጋር አይሲስ ፓይስ እኔ ማቃት እንግዲህ ራፐር አለች ሆነችና እንዴት ቢያገናኛት ነው እዚህ ጋር ያመጣት እስቲ እንስማው አብረን ግን
ፈልግ መስማት ወጣታ ለብን ከላይ ግዜ ለለከሎን ሰላይ ተልክ ሰራ ተሰጥን ከሰማይ በሽጉድ በደባሊ ሲሻቦታ ለሁሉም የሚሆን ተሰጥቶ ሸና What did he say? I think that the devil had a gun for no quarter. Man and a man, some man said, "If he was a man, then he was a man." And he said, "I'm not a man. I'm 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 not a እዚህ ጋር ምንድን ነው ያለው ያለፍኩትን ህይወት ለዘፈኑ ብዬ አልሆንም ማታላይ yes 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 በቃ እዚህ ጋር እኔ ታግ ላይፍ ነው ያሳለፍኩት ምናንና ለዘፈን አይደለም እዚህ ጋር ማውራው ነገር ጀስት ማሳልፈው ላይፍ ነው ያላችሁ ነው እንግዲህ እዚህ ጋር ስሙት yellow to when I yellow tarik ma kat sento nas kayem no argo ten doctor asba tanakar ata sitenga ta yemembere selati bakal nanta mikerna lenga yemina kanisu yem kebar no kebar no yemin miker selet yibakal nanta mikerna lenga kenanta ga selet minan ayasfelikim just baka balenga no migerfachu yalachu no ziga bekebadu yetenagerachu malet ziga minim likid alchilim እስካሁን ከሰራቸው ዲሶች እንደውም ይሄ በጣም አሁን በጣም እየተሻሻለ የመጣበት እንትን ነው እዚህ ጋር ሊልቡራ ሌላ ታሪክ ውስጥ እየገባሽ ነው ታስቀንጋጋ የምንበረሰለት ይበቃልና ተመከረና ለንጋ የሚነካንሱ የሚያለብሶ ሁለቱ ሙሙከሩል በልጅን በሽንደንስ ንገን ከነሱ ደሞ ይሳከሳል እኔ ባሎሮሮ እሱ የትደርሳል ያለ ያወርዳል ይጫውታል ጀነሳይስ አንፈልግ ማርጎስ ላይስ ለምን ለምን አይደለም ማይስ ስፓይስ የምገለጥ የዳይስ ውስጤን ደምሩሳል ማራታን ፈልግ መስማት ወጣታን ለብንከላይ ጊዜ ለለከሎን ሰላይ ተልክ ሰራ ተሰጥን ከሰማይ በሽጉድ በደባሊ ሲሻቦታ ለሁሉም የሚሆን ተሰጥቶ ሸና ማታ አስበተናገር አታስቀኝ ጋጋ ይሄ ልጅ ቢን ነው ቀጥታ ለምን ስሬት ማንጋ ብሎ ማነህ እዚህ ጋር ሳላስከፋ ተረጋጋ ሚል እንተናለው ስሬት ሚል ማለት ነው ሳላስከፋ ተረጋጋ ስሬት ማንጋ ያረገኛል እንደ ጋጋ ብረታለኝ የሚዋጋ እና እሱ ላይ ያረገኛል እንደ ጋጋ ብሎ ነበር ልጅ ቢ ማለት ነው እና እዚህ ጋር ምን አለው መጨረሻ ላይ ከሰማችሁ እስቲ እዚህ ጋር አታስቀኝ ጋጋ ቀጥታ ለልጅ ቢ ነው ይሄ ማለት ነው እና እንግዲህ በአጠቃላይ ሬቲንግ ሰጠው ለሊልቡራ አሪፍ የሆነ የመሻሻል ነገር አይበታለው አሪፍ ነገር እየሰራ ነው ቢቱ ያው የተለመደው የሆነ ዳውንሎድ አድርገው ነው መሰለኝ የሚሰሩትና ፍሎ ምናምን ትንሽ እየተሻሻለ ነው አሪፍ አሪፍ ነገር ያያየው ነው ብቻ አንዳንድ የተመቹ ነገሮች አሉ በአጠቃላይ እኔ ለሶስቱ አንድ ለሬቲንግ ሰጣቸው ከ10 8.5 ሰጥቻለሁ እናንተ ስንት እንደምትሰጧቸው ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ